እኔ ያለው ኢትዮጵያ ትፈርስም በሚል መሪ ቃል በአዲስ አበባ ስፖርት ቢሮ አስተባባሪነት የተሰበሰበው ድጋፍ ለአዲስ አበባ ከተማ መስተዳድር ገቢ ተደርጓል። ከገዘፉ አንጋፋ አትሌቶች፣ ከወጣት የስብዕና መገንቢያ ማዕከላት፣ ከወጣቶች አደረጃጀትና ከስፖርት ቤተሰቡ የተሰበሰበ ከ15 ሚሊዮን ብር በላይ ግምት ያለው የገንዘብና የቁሳቁስ ድጋፍ ለሀገር መከላከያ ሰራዊትና በሽብር ቡድኑ ህወሓት የተፈናቀሉ ወገኖችን ለማቋቋም ነው ድጋፉ የተከናወነው። ኢትዮጵያ በዓለም አደባባይ ተከብራ ተደንቃ እንድትኖር የምታደርጉ አትሌቶችና የስፖርት ቤተሰቦች፣ እናንተ እያለቀሳችሁ የሰቀላችሁት የኢትዮጵያ ባንዲራ በዓለም ላይ ሲውለበለብ በሁላችን መንፈስ ውስጥ ትልቅ ስሜት እንደሚፈጥረው ሁሉ ዛሬ የኢትዮጵያ ባንዲራ እንዲቀደር ስለማንፈቅድ የኢትዮጵያ የጋራ ባንዲራችንን ይዘን መቀጠል የምንችለው በመተሳሰብ ነውና ዛሬም ንብረታቸው የወደሙ የተቃጠለና ሰብአዊ ኪሳራ የደረሰባቸው ወገኖቻችንን ማቋቋም ይጠይቀናል። ዛሬ ያደረጋችሁት ድጋፍ ወደፊትም ተጠናክሮ እንደሚቀጥል ተስፋ አድርጋለሁ። ምክትል ከንቲባው አቶ ዣን ጥራር አባይ የሚደረገው ድጋፍ ሽራፊ ሳንቲም ሳይጓደል ለታሰበለት ዓላማ እንደሚውል ለስፖርት ቤተሰቡ ማረጋገጫ ሰጥተዋል። የምትገኘው ሀብት በሙሉ ለሰራዊታችን ድጋፍ፣ ለተፈናቀሉ ወገኖች ማቋቋሚያነቱን ያለምንም ብክነት ይህንን እንደምንፈጽም እኛም እንዳመራር ይህንን ኃላፊነት እንደምንወስድ ላረጋግጥላችሁ ፈልጋለሁ። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ የተደረገውን ድጋፍ መጠን በዝርዝር ገልጸዋል። 15 ሚሊዮን 609,998 ብር የሚገመት ድጋፍ አድርጓል። ከዚህ ውስጥ 7 ሚሊዮን 507,698 ብር የሚሆነው በገንዘብ ወደ መከላከያ አካውንት እንዲገባ አድርገን ነው ወደዚህ የመጣ ነው። በአይነት ደግሞ 8 ሚሊዮን 102,300 ብር ማሰባሰብ ችለን በአጠቃላይ ቅድም እንዳልኩት ከ15.6 ሚሊዮን ብር በላይ አሰባስበናል። አቶ አብርሃም ሁለንተናዊ ድጋፉ የሚቋረጥ አይደለም፣ ወደፊትም ብዙ አቀደናል ይላሉ። ቀጣይነት ባለው መንገድ የሚቀጥል ነው። ከዛ ሌላ ግን እነዚህ አካላት ደግሞ በጋራ ሆነን በግንባር ተገኝተን የመከላከያ ሰራዊት ጥምር ኃይሉን የማበረታታት ስራም በቅርቡ እንሰራለን። ከዛ ሌላ ለ2000 ለሚሆኑ ደግሞ የሰራዊት አባላትና በማገገሚያ ማዕከላት ላሉትም የምገባ ፕሮግራምም እንደዚሁ በቅርቡ እናዘጋጃለን። ስለዚህ የስፖርት ቤተሰቡና ወጣቱ በከተማዋ በተለያዩ ዘርፎች ከሚያደርገው አስተዋጽኦ በላይ በገንዘብና በአይነትም እንደዚሁ የተጠናከረ ድጋፍ እያደረገ ነው ያለው። ይህንን በጣም በተደራጀና በተሻለ መንገድ የምንቀጥል ነው የሚሆነው። የኢትዮጵያን ባንዲራ በታሪክ ሰሪ እግሮቿ በዓለም አደባባይ ከፍ ያደረገችው አትሌት ጌጤ ዋሜ የዛሬው ድጋፍ ጅማሩ ነው፣ ሁሉም ጥሩ እስኪሆን ገና ብዙ ይጠበቅብናል ብላለች። ገና ነው የኛ ስራ፣ ምክንያቱም ጀመርን እንጂ አልጨረስም። ትምህርት ቤቶች ፈርሰዋል፣ ቤቶች ተቃጥለዋል፣ ወገኖች በየሜዳው ፈሰው ነው ያሉትና ያንን ራሱን ለመርዳትና ቦታ ለማስያዝ ወደ ቦታቸው ለመመለስ በጣም ብዙ ጊዜ ስለሚፈጅ የኢትዮጵያ ሕዝብም እኛም ከራሳችን እንግዲህ ባለን አቅም ከወገናችን ጎን ለመቆም ዝግጁ ነን። የኢትዮጵያ ስፖርት ለሰላም ማህበር በድጋፍ ርክክብ ስነ ስርዓቱ ላይ የተሳተፈ ሲሆን አሸባሪው ያደረሰው ጥፋት በአንድ ጀንበር የሚመለስ አይደለም፣ ጠባሳውን ለማጥፋት አመታትን ይወስዳል። እኛም እስከ መጨረሻው ከህዝባችን ጎን በመቆም እርዳታችንን እንቀጥላለን በማለት በማህበሩ ፕሬዝዳንት አቶ ነዋይ አስጨናቂ በኩል የደጀንነት አጋርነታቸውን ገልጸዋል።